EthiopikaLink. እሺ ወደ ኢንፎቴመንት ጉዳያችን ደግሞ እንገባለን። ከዛ በኋላ ደግሞ ኢንፎቴመንት ጉዳይም አለን የሚነገርም ደግሞ በኋላ ቀድም ከቀድሞ ንባብ ይቀጥላል ደግሞ ጉዳይ አለ። እሺ ኢንፎቴመንት ጉዳያችን እንግዲህ ሰላምታ ሰዎች የሚሰጣጡበት የተለያየ አይነት ሁኔታዎች አሏቸው በባህል ልማዶች አው ልማዶች በባህል በሃይማኖት እንደዚህ በተለያየ ምክንያቶች ማለት ለምሳሌ የኛ ሀገር እጅ መጨባበጥ መደበኛ የሰላምታ ነገራችን ነው። ጉንጭ ለጉንጭ እንሳሳማለን። በብዙ የዓለማችን ክፍልም ሰዎች እጅ በእጅ ተጨባብጠው ሰላምታ ይሰጣጣሉ። ለምሳሌ ሞሮኮ በጀርባን ነካነካ በማድረግ ወይ ይሄ ትከሻን ይባል? አዎ ከጀርባን። አዎ ከጀርባን ነካነካ ማድረግ ሰላምታ አለበት። ለምሳሌ ሌላ ቦታ ደግሞ እንደዚህ ሰዎች ወጭ ለጭ ጨባበጣሉ። እንዲህ ፊት ለፊት አይደለም እናገናኘው መዳፍና መዳፋችን። ሌሎች ደግሞ ጀርባና ጀርባቸውን የሚያነካኩ ሰዎች አሉ። እጅ አዎ ከኋላ ማለት ነው። ከኋላ የኋላ እጃቸው ማለት ነው። የቲቤት በጣም ወጣ አሉ ከሚባሉት እና የሰላምታ አይነት ይነሳል። ለምሳሌ ምላስ ማውጣት ነው እነሱ አንድ ሰላም ሊባባሉበት የሚችሉበት ነገር። ይሄ ከድሮ ጀምሮ በቤተ እምነቶች አካባቢ የቤተ እምነት ሰዎች እንዲህ ሲደራ በእንደዚህ አይነት መንገድ መልካም ምኞት ሲገላለጹ ሲግባቡ ከዛ በኋላ ሰውም ምላስ በማውጣት ሰላምታም ነው እሺ ማለትም ነው ተስማምቻለሁ። አዎ ክብርም ነው ላንተ የሚሰጥ ክብር ነው ማለት ነው ምላስ ተወጣበ ማለት ቲቤት። ኳታር፣ የመን፣ ኦማን የተባበሩት ኤምሬትስ እንደዚህ ባፍንጫ ሰላም ይባባላሉ። እንደዚህ አፍንጫቸውን በማነካካት ማለት ነው። ይሄም አንደኛው ወጣ ያለ የሚባል በዛ አካባቢ የሚደረግ ነው። ፈረንሳይ፣ ጣሊያን፣ ስፔን፣ ፖርቹጋል፣ ካናዳ አየር ላይ ጉንጭ በመሳሳም ማለት ነው። ደግሞ ይሄ ሳይነካካ ጉንጭ ብቻ አለ በማነካካት በተለያየ ሀገሯት ላይ ለምሳሌ አንዴ ብቻ ጉንጫቸው የሚሰሙ ሰዎች ይኖራሉ አየር ላይ ማለት ነው። ሁለቴ ደግሞ ወይም ሶስቴ ሩሲያ ደግሞ አራቴም ይደረጋል እንደዚህ። ስለዚህ ለምዶባቸው ባይቆጥሩስም ራሱ አራት ጊዜ አየር ላይ ጉንጭ ለጉንጭ ሰላም ይባባላሉ ማለት ነው። ዚምባብዌ እና ሞዛምቢክም ይሄም በመጨባበጥ ማን ሰላምታ አላቸው ልብን ደግሞ በመንካት ወይም ደረትን በመንካት እንደዚህ በቀኝ እጃቸው ደረታቸው ላይ አርገው እጃቸውን ሰላምታ በመስጠት የሰውየውን ማህ ለምሳሌ አንተ ሰላም ለልከ ሆነ ቀኝ እጅህን አስቼ ልቤ ላይ ማስቀመጥ ማለት ነው። ይሄም ሰላም የሰላምታ አሰጣጥ ነው። እንደ ህንድ፣ ኔፓል፣ ታይላንድ እጅ ለእጅ ሁለት እጃቸውን ገጥቦ እንደዚህ አንገት ሚደፍ በሄ በጣም የሚታወቀው ነምስቴ ይባላል። አው ብዙ ፊልሞቻቸውም ላይ እናያለን ሰላምታቸውም ላይ ስናየው እንደዛ ይመጣልናልና። አሁን ደሞ ከኮሮና በኋላ አትነካኩ ሲባል አው እሱ በጣም ገነነ። አው በጣም ገነነ ልክ ነው። እንደዚህ ያድርገው አንገታቸውም ዝቅ የሚያደርጓሉ። ወደ ጃፓን ደሞ ስንሄድ ከወገባቸውም ጎንበስ ብለው ነው ሰላምታ የሚሰጡት በጣም ዝቅ ብለው ማለት ነው። ይሄም እነሱ የተለመደበት ነገር ነው። ግሪንላንድ ላይ ይሄ ደግሞ በጣም ወጣ ያለ ነው ይባላል። ሰላምታ የነሱ ሰላምታ ስጣት ጉንጭህን ማሽተት ነው ወይም ጠረንህን ማሽተት ነው መሳም ሳይሆን አፍንጫቸውን ወደ ጉንጭ አድርገው በቃ ማሽተት ነው አይናቸውን ጨፍኖ ማለት ነው። ይሄ በጣም ምን ወዳቸውን ሰዎች ወይንም የሰዎች ጠረን አንድ ጥሩ ስሜት አለው አይደል ለኛ የሚሰጠን ያንን ሰው የሚያስተውሰን ምን ወደውን ሰው ደግሞ ጠረን ሲመጣብን ጥሩ ስሜት ይሰማናል ተብሎ ይታሰባልና ስለዚህ ሰዎች እንደዚህ ልክ ሲገናኙ ጉንጫቸውን አድርገው በማሽተት ሰላም የሚባባሉም አሉ። በኤዥያ በአፍሪካ በተለይ ለትልልቅ ሰዎች ትልቅ ቦታ ይሰጣሉ ሰላምታ ላይ ማለት ነው። እኛም ሀገር ጋር ብንመጣ ትልቅ ሰው ሰላም ስንል እጅ እንደዚህ በቀኝ እጃችን ጨብጠን ደገፍ ነገር እናደርጋለን አይደል? በሌላኛው ደገፍ ማሳያ የክብር ማሳያ ነው። ወደ ገጠሩ ጋር በጣም የተለመደው ጉልበት ይስማሉ ሰዎች ወጣቶች በተለይ ትልልቅ ማለት ትልልቅ ሰዎችን ማለት ነው። ይሄ ኖርማል የተለመደ ነገር ነው። ይሄም ሰላምታ አሰጣጥ ነው። በእኛ ሀገር በህንድ የትልልቅ ሰዎችን እግር መንካት ይሄም ክብርና ሰላምታ ነው።
ከዚህ ጎንበስ ብለው እግራቸው እንካሉ ይሄም ይታያል የተለያዩ ፊልሞቻቸው ላይ እናውቃለን። ናይጄሪያ ወጣቶች በጉልበታቸው ተንበርክከው ወይ ባንዱ ወይ በሁለት ሰላምታ ጎንበስ ነገር ይላሉ። ይሄም አንደኛው ማሳያቸው ነው። ወደ ማሌዥያ እንደዚህ አካባቢ ደግሞ እጃቸውን ይዘው ግንባራቸው ማስነካት ይሄም እንደ ሰላምታ እንደ ክብርና እንደ ሰላምታ የሚሰጡበት አሰጣጥ ነው ማለት ነው። እነዚህ ነው ይመስላሉ። በጣም ጥሩ እናመሰግናለን ጊፍት። ገና የኢንፎቴመንት EthiopikaLink.